ሞት በኩላሊት ይብቃ የበጎ አድራጎት ማህበር ለህሉና ዘመቻው የገንዘብ ድጋፍ አደረገ። ማህበሩ የትግራይ ወጣቶችን ወደ ጦርነት ያስገቡ ያሉ ያሽባሪው ህዋት ከፍተኛ አመራሮች እጃቸው ለመንግስት እንዲሰጡና የሽብር ተግባራቸውንም እንዲያቆሙ ጠይቋል። ማህበሩ ይህን ያለው የዘመን መለወጫን ምክንያት በማድረግ ለኩላሊት እጥበት ለሚያከናውኑ አባላቱ የበዓል ስጦታ ማበረከተበት ወቅት ነው። ከዚህ ባለፈም እየተከናወነ የሚገኘውን የህልውና ዘመቻ ለመደገፍ የ10,000 ብር ስጦታ ለሀገር መከላከያ ሰራዊት ሰጥቷል። የማህበሩ መስራችና ስራ አስኪያጅ አቶ ኢዮብ ተወልደ ከምንም በላይ ሀገር ትቀድማለች፣ ከገባንበት ጦርነት ለመውጣትም ሀገርን መውደድ በቂ ነው ሲሉ ተናግረዋል። አሸባሪው የህወሓት ቡድን ሀገር ለማፍረስ የሚያደርገውን ሙከራ ያወገዙት የማህበሩ መስራች ኢዮብ ተወልደ ለትግራዋይ ተወላጆች የአንድነት ጥሪንም አቅርበዋል። በሀገር መከላከያ ሰራዊት የፋይናንስ ዘርፍ ተወካይ የሆኑት ኮሎኔል ተስፋዬ መኮንን ከማህበሩ ለተበረከተው ስጦታ ምስጋና አቅርበው ጠላትን ለመዋጋት በዱር በገደሉ ለዘመተው የሀገር መከላከያ ሰራዊት ክብር መግለጫም ነው ብለውታል።